ሱሃይል ኢብኑ አምር የተባለ ሰው ከባለቤቱ ጋር በመሆን ለንግድ ጉዞ ወጥተዋል። በመንገዳቸው ላይም ትልቅ በረሃን በማቋረጥ ላይ ነበሩ። በዚህ በረሃ ላይ የሚኖርም ሆነ የሚያልፍ አንድም ሰው አልነበረም። በረሃውን በማቋረጥ ላይ ሳሉ በድንገት እጅግ በጣም ብዙ የሆኑ ሽፍቶችና ሌቦች መንገዳቸውን ዘጉባቸው። የያዙትን ዕቃና ምግብ ሁሉ ዘርፈው ሲጨርሱ የሰረቁትን ምግብ ተሰብስበው መብላት ጀመሩ። በዚህ ትዕይንት መሃል ነበር ሱሃይል ኢብኑ አምር የተለየ ነገር ትኩረቱን የሳበው። ነገሩ እንዲህ ነው። የሌቦቹ አለቃ ከጓደኞቹ ጋር የሰረቀውን ምግብ አይበላም። ሱሃይልም በነገሩ በጣም ተገርሞ ወደ ሌቦቹ አለቃ ቀረብ ባለና እንዲህ ሲል ጠየቀው። ለምንድን ነው አንተ ከጓደኞቹ ጋር የሰረቀውን ምግብ የማትበላው? የሌቦቹ አለቃ እኔ የጾመኛ ነኝ አለው። ሱሃይልም እንዴ አንድ የመንገድ ሌባና ዘራፊ ጾመኛ ሊሆን ይችላል እንዴ? ሲል ተገርሞ ጠየቀው። ሌባውም ከአላህ ጋር የሚያገናኘኝ ሁሉንም በሮች መዝጋት የለብኝም። ሁሌም ቢሆን ወንጀል ብሰራ እንኳን ተውበት የማደርግበትና ወደ አላህ የምመለስበት አንዲት በር ማስቀረት አለብኝ። ለዚህ ነው የምጾመው ሲል መለሰለት። ከዚህ በኋላ ሱሃይል ኢብኑ አምር መንገዱን ቀጠለ። ጉዞውንም ጨርሶ ወደ መካ ተመለሰ። ብዙ ዓመታት ካለፉ በኋላ ሱሃይል ከአባን ጠዋፍ በማድረግ ላይ ሳለ አንድ ፊቱ ላይ የኢማን ብርሃን የሚታይበት ከካዕባ አጠገብ የተቀመጠ መልካም ሰው ተመለከተ። ሱሃይልም ወደ ሰውየው ቀረብ በማለት ከእውቀቱ እንዲያካፍለው ጠየቀው። ሰውየውም ከዓመታት በፊት ሽፍታ እንደነበረና በመንገዱ ላይ አግኝቶ ሰርቆት እንደነበር በማስታወስ ራሱን አስተዋወቀው። እንዲህም አለው፣ አየህ አይደል? በእርሱና በአላህ መካከል አንዲትን የመልካም ሥራ በር ያስቀረ ሰው በወንጀሉ ላይ እስካልዘወተረ ድረስ በአላህ ፍቃድ አንድ ቀን በዛ በር ወደ አላህ መቃረቡ እንደማይቀር ተመለከትክ? ሱሃይልም እውነት ብለሃል። ወንጀል የሰራ ሰው ወንጀሉ ምንም ያህል ብዙ ቢሆን እንኳን የአላህን ምህረት ከመፈለግ ተስፋ መቁረጥ የለበትም። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ ብለውናል፣ የአደም ልጆች ሁሉ የሚሳሳቱ ናቸው። ከሚሳሳቱትም በጣም ጎበዞቹ አላህን ምህረት የሚጠይቁት ናቸው።